ሰላም ናችሁ? ያው እንደው ባለፈው ጊዜ እንዳያችሁት ኦልሬዲ ያው እስካሁን ያለነው ግሎባል ቪሌጅ ነው። ግሎባል ቪሌጅ የሚገኘው ያው ዱባይ ውስጥ ነው እና በአመት አንዴ ነው የሚከፈተው። ያው በፈረንጆቹ ኖቬምበር 3 እስከ አፕሪል 9 ነው እና አሁን እንደምታዩት የሚገኘው ልብናን ነው። ያው ልብናንን እናያለን፣ ሌሎቹንም እንደዚሁ። ከልብናን ቀጥሎ ፓለስታይን ይገኛል እና ኢጅፕት ይገኛል። እነሱን በተከታታይ ለማሳየት እሞክራለሁ እና አፍሪካም ኦልሬዲ እንዳልኳችሁ ይገኛል። ኢትዮጵያም ግን በሂደት በሌላ ቪዲዮች ለማሳየት እሞክራለሁ። ያሉትን ነገሮች ገብተን ኦልሬዲ ልብናን እናያለን። አሁን ወደ ውስጥ እንገባለን። ወደ ልብናን ነው የምንገባው። እስቲ ያለውን ነገር እናያለን። ውስጥ ያሉትን ለማየት እንሞክራለን። በአጠቃላይ ያው በመጠኑ ለማሳየት እንሞክራለን እንዳለ እና ይህንን ይመስላል ልብናን። እና ያው እንደምታዩት ኦልሬዲ ልብናን ነው የምንገኘው። እነዚህ ሻማ ምናምን መሸጫዎች ነው እና በመጠኑ ያው ለማሳየት እሞክራለሁ ልብናን። ያው እንደምታዩት ያለ ነው እስካሁን እና እንደምታዩት ያው ያለ ነው ልብናን ነው እና ይህንን ይመስላል ልብናን። እና እንዳልኳችሁ እኔ እንደ አይብ ነገር ነው ኦልሬዲ። እኛ ያው አይብ የምንለው ነው በተለያየ ተቀመመው ነው። ስለዚህ እንደምታዩት ከወይራ ፍሬ ጋር ከብዙ ነገሮች ጋር እኛ አይብ እንደምንለው ነው። እነሱ ጅብን ይሉታል። ቅድም አሳይቻችኋለሁ። እና ይህንን ይመስላል እና ልብናን ያው ይህንን ይመስላል እንደምታዩት። እና ያ እንደምታዩት ይህንን ይመስላል ልብናን። እና አሁን ትንሽ ቢዚ ነው ኦልሬዲ። ይህንን ይመስላሉ ኦልሬዲ ልብናን። በጣም ትልቅ አይደለም እና ያው ይህንን ይመስላል በመጠኑ ያው ለማሳየት ሞክሬያለሁ ልብናን ያሉትን ነገሮች። እና አሁን ኦልሬዲ ከልብናን ኦልሬዲ እየወጣሁኝ ነው። ኦልሬዲ ጨርሼ ይህንን ይመስላል ልብናን ውስጥ። እና ይህንን ጨርሼ ኦልሬዲ ከልብናን ቀጥታ ስትወጡ የሚታያችሁ ኢንዲያን ነው በሌላኛው ቪዲዮ ላይ ካያችሁት። እና ይህንን ይመስላል ኦልሬዲ ልብናን ጨርሻ ወጥቻለሁ። እና ያው እንደምታዩት ግሎባል ቪሌጅ ይህንን ይመስላል። እና አሁን ከልብናን ቀጥሎ የሚገኘው ደግሞ ፓለስታይን ነው። ፓለስታይን ደግሞ ገብተን ያለውን ነገሮች ለማሳየት እሞክራለሁ። አብራችሁን ቆዩ።
ያው እንደምታዩ ታውን እየገባን ያለነው ፓልስታይን ነው። ፓልስታይን ያለው ክንገብተን ደግሞ እናያለን። እና እስቲ እኔ ፓልስታይንን ደግሞ በመጠኑ ምን እንዳለ ፓልስታይን እንደምታዩት ሌሎችም ጋ እንደዚህ ልክ እንደ አይ ምናምን ያልኳችሁ ነገር ቅመማ ቅመሞች ምናምን ይሸጣሉ። ዛትራን እና ይህን ይመስላል። ኦልሬዲ እንደምታዩት ነው እና ቅድም እንዳሳየኋችሁ ሌላው ላይ የወይራ ፍሬዎች ናቸው። ያው የተለያዩ ወይራ ፍሬዎች አሉ እና ይህንን ይመስላል። ያው እንዳሳየኋችሁ ፓልስታይን ነው የምንገኘው እና እንደምታዩት ነው። አሁን ያው ትንሽ ቢዚ ነው እና ያው የሚከፈተው እና እንደምታዩት የወይራ ዘይትም አለ እዛ ጋር እንደምታዩት። ይህንን ይመስላል እና ሰላም ነሽ እናትዬ? እንዴት ነሽ? አለ ነገር መሰልና እንደምታዩት ነው። ይህንን ይመስላል በመጠኑ እና እንደምታዩት ነው። ይኸው የወይራ ዘይት አለ እንደምታዩት። ይህንን ይመስላል ፓለስታይን ማለት ነው ያለ ነው። ይህንን እንደምታዩት ፓለስታይን ውስጥ ነው የምታዩት እና إذا سمحتم هذا هو المحل اللي بتدوروا عليه. تفضل يا اخوي تعال اقول لك هذا هاي خليلية أكلت منها الصبية زادت نشاطها حيوي بتخليك تلف وترجعي لي على سرعة 3000 هذه نقطة حيوية أكثر من كذا. شوف فلسطين إنني مثلا أوريدي እና እንደምታዩት ነው ኦልሬዲ በመጠኑ ፓልስታይንን ለማሳየት ሞክሬያለሁ። ሰላም ነሽ እናት? አለን እግዚአብሔር ይመስገን። እና ይህንን ይመስላሉ ኦልሬዲ ፓልስታይን በተቻለኝ መጠን ኦልሬዲ ማሳየት ሞክሬያለሁ። ፓልስታይንን በመጠኑ ኦልሬዲ አልቋል። ጨርሼ እየወጣ ነው ፓልስታይንን። አሁን የምንሄደው ከፓልስታይን ቀጥሎ የምንሄደው ወደ ኢጅፕት ነው እና ኢጅፕትን ደግሞ ለማሳየት እሞክራለሁ። እና እንደምታዩት ያው ከፓልስታይን ቀጥሎ የሚገኘው ኢጅፕት ነው እና ኢጅፕት ደግሞ ያለውን ገብተን ወደ ውስጥ ለማየት እንሞክራለን በተቻለ መጠን። እንደምታዩት ከውጭ ይህንን ይመስላል ኢጅፕት። ውስጥ ደግሞ ገብተን ያለውን ነገር ለማየት እንሞክራለን። ይኸው እንደምታዩት አሁን ያለን ነው ግብጽ ውስጥ ነው ኢጅፕት እና ያለውን እስቲ እናያለን ምን እንዳለ። ያው አበያዎች አሉ እና እንደዚህ ልብሶች አሉ። እንደምታዩት ይህንን ይመስላል። ይመስላል ኦልሬዲ ግብስ። እዚህ ጋር ላሳያችሁ ጣፋጮቻቸው ናቸው። እንደምታያቸው ጣፋጭ ነው። ጣፋጮቻቸው ናቸው ማለት ነው። ይህንን ይመስላል ኦልሬዲ ያው ባህላዊ ልብሶቻቸው ናቸው እንደምታዩት የግብጽ
እና ይሄንን ይመስላል እንደምታውቁ። እና ይሄንን ይመስላል ግብጽ ደግሞ ነው ምን ያለነው ያው ግብጽ ውስጥ ነው። እና ያው ግብጽ ይሄንን ይመስላል እንደምታውቁ። እና ይሄንን ይመስላል ግብጽ በመጠኑ ያው ለማሳየት ሞክራለሁ። እንደምታውቁት ነው ግብጽ ግብጽ ውስጥ ናቸው እነዚህ የሚገኙት አባዮችም አሉ። እንደምታውቁት ነው ኦሬዲ ዛየድ እነዚህ እንደ ጣፋጮች ነገር ናቸው ጥራጥሮች እኔ ያው ቾሎኒ ምናምን እና ይሄንን ይመስላል ኦሬዲ ይሄንን ይመስላል ማለት ነው ግብጽን በመጠኑ ለማሳየት ሞክሬያለሁ። እንደምታዩ ናቸው ያው ለክ እንደኛ ስፌቶችም አሏቸው እንደምታዩ ያ እንደዚህ እንትጋ እንደምታያቸው ባላቸውን ትዳርሽ ናቸውን ለብሰው እና እንደምታያቸው የራሳቸውን አለባበስ ለብሰዋል። እና ይኸው አሁን ከኢጅፕት እየወጣን ነው ኦሬዲ እዛጋ እንደምታዩ ሸክላ ስራ ነው ሸክላ እና አብራችሁን እዚህ ጋር ሸክላ እየሰራ ነው እና ኢጅፕት ይህንን ይመስላል ኦልሬዲ ከኢጅፕት ጨርሰናል። ኦልሬዲ ያሉትን ቪዲዮዎች ለማሳየት ሞክሬያለሁ። በመጠኑ ግሎባል ቪሌጅ ይህንን ይመስላል። ያሉትን ሌሎቹን ደግሞ በሌላ ቪዲዮ አሳያችኋለሁ። እንዳያችሁት ነው እነዚህን ይመስላል ግሎባል ቪሌጅ። እና ያው ከኢጅፕት ወጥተናል እና አብራችሁን ስለቆያችሁ አመሰግናለሁ። ሌሎቹን ቪዲዮዎች ደግሞ አብረን እናያለን። መልካም ጊዜ።